የኦሮሚያ ክልል የጸጥታ ሹሙ ኮሎኔል አበበ ገረሱ ይሄ ጉዳይ እኔን አይመለከትም የሚሉት ምን ቢሆን ነው ጉዳዩ? ሰንደቅ ዓላማ ይዛችኋል፣ ልብሳችሁ ላይ ቀይ ቢጫ አረንጓዴ አለበት፣ የተለያዩ ኢትዮጵያዊነትን ምስል የሚያጎሉ አሽከርካሪዎችም ተገድለዋል። ባይዘወይ በሱ ደግሞ አማራ የሚል ታርጋ ያላቸው 40 መኪኖች በአንድ ቀን ተከሰዋል፣ ማስፈራሪያ ተሰጥቷቸዋል። እያንዳንዱ አማራ አዲስ አበባ ከተማ የነች ብሎ እንዳያምን እንደዛ እንዳይሰማው የእንግድነት ባህሪ እንዲሰማው እንዲወረስ ተደርጓል። ይሄ ከሆነ ታዲያ ይሄ ስራ የሚሰራው ለንጹሃን እፎይታ ለመስጠት አይደለም ወይ ብለን እንጠይቃለን። ለምን የበለጠ መጉላላት? በጦርነቱ ወቅት እንኳን ያልሆነ ነው አሁን እየሆነ ያለው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ የዩቲዩብ ቻናላችን ነው። በዚህ ሰዓት ወደ እናንተ የሚደርሰው ነጻ አንደበት መረጃና ውይይት ፕሮግራማችን አሁን ተጀምሯል። ለዛሬ በመረጃና በውይይት የምናቀርብላችሁ ልዩ መረጃ ይዘናል። ይህንን መረጃ በላይ መግቢያ እንዲሰጥና ከዛ በኋላ ደግሞ በማዳበሪያና በተነጻጻሪ ሀሳቦች እንመለሳለን። አብራችሁን ቆዩ። በላይ እንኳን ደህና መጣ። አመሰግናለሁ በለጠ። መልካም። እንዳልኩት እንግዲህ ልዩ መረጃ ነው ሰጥተን ከዛ በኋላ ጉዳዩን ማህበራዊ ኢኮኖሚያዊና ፖለቲካዊ አውዱን እናየዋለን። እስኪ ለመግቢያ የሚሆን መረጃ እንተስጣለን። ጥሩ በለጠ፣ አመሰግናለሁ። ይህ መረጃ በተጠናከረ መልኩ አውድ ሰጥቶ ለማቅረብ ያክልና የተለያዩ አካላት ምን እያሉ ነው የሚለውን በተጨማሪ እንዲያው የዳበረ መረጃ ለመስጠት ነው እንጂ ጉዳዩ ሳምንታትን ያስቆጠረ ነው። በዚህ ሸዋ በኩል ሰሜን በር እየተባለ በተለምዶ የሚጠራው አዲስ አበባ ኦሮሚያ ክልል ወደ አማራ ክልል በደብረ ብርሃን እስከ ትግራይ የሚወስደው ዋናው አውራ ጎዳናን የሚመለከት ነው። በተለይ ከአማራ ክልል ወደ አዲስ አበባ የሚመጡ መንገደኞች የአማራ ክልል ነዋሪ መታወቂያ የያዙ እንዲሁም ደግሞ አማ የሚል ደግሞ የአማራ ክልል ታርጋ ያለባቸው ተሽከርካሪዎች ወደ አዲስ አበባ እንዳይገቡ ኦሮሚያ ክልል ላይ ለሳምንታት ምናልባት ጉዳዩ መነሳት ከጀመረ ቆየት ብሏል እና ይህንን ያህል ጊዜ ኦሮሚያ ክልል ላይ እየተጉላሉ ነበረ መንገደኞች እና ጉዳዩ ማንነትንም የለየን ነው። ከፍተኛ መጉላላት እየደረሰብን ነው። ለሕክምና የምንሄድ ለተለያዩ አንገብጋቢ ጉዳዮች እንቅስቃሴ የምናደርግ ሰዎች አዲስ አበባ መታወቂያ የላችሁም በሚል እየተከለከለ ነው የሚል የመንገደኞች ቅሬታ መሰማት ከጀመረ ቆይቷል። በለጠ፣ አሁን ልዩ የሚያደርገው የዛሬው መረጃ አማራ ክልል ላይ ተመሳሳይ የመንገድ መዘጋት እርምጃ ዛሬ ከጠዋቱ ምናልባት ከንጋቱ ማለትም ይቻላል በጠዋት ጀምሮ ደብረ ብርሃን፣ ደብረ ሲና፣ ሄደ ሸዋሮቢት ባሉ መንገዶቹ እንዲዘጉ ተደርገዋል። ይሄ ከዚህ ቀደም እንደ አውድ ለመስጠት የአማራ ወጣቶች ማህበር በሸዋ በመግለጫ አማራ ክልልን ጉዳዩን አስመልክቶ ጠይቆ ነበረ። መንገደኞቹን በየጊዜው ይጠቅሱ ነበር። እንግዲህ ይህን ተከትሎ ነው የተዘጋ መንገዱ የተዘጋው ይላሉ ነዋሪዎቹ ወይም ደግሞ ተጓዦች። ግን አሁን ከፍተኛ መጉላላት ላይ ነው የሚገኙት። በፊቱ ወደ አዲስ አበባ መግባት ነው ሙሉ በሙሉ ቅሬታው የሚመጣው የነበረው፣ ወደ አዲስ አበባ መግባት አልቻልንም የሚል ነው። በአሁኑ አዲስ መረጃ የሆነው ከአዲስ አበባ በደብረ ብርሃን አቋርጦ መሄድም አልተቻለም። ስለዚህ የደብረ ብርሃኑ፣ የደብረ ሲናው፣ የሸዋሮቢቱ መንገድ መዘጋት ከዛም የሚመጣ ከዚህም የሚሄድ ነው የተዘጋው። ስለዚህ ትራንስፖርት ሙሉ በሙሉ ማለት በሚቻል ደረጃ ነው የተቋረጠው ማለት ነው። ይሄ የሆነበት ምክንያት ቀደም እንዳልኩት ለበርካታ ቀናት ወደ አዲስ አበባ መግባት እየተከለከለ መሆኑን በተመለከተ ያንን ምላሽ የሰጠ ነው የሚሉ አሉ። በፊት ለፊት ይህን የተናገረ የለም። የተለያዩ አካላት ምን እያሉ ነው የሚለው ይህንን ጉዳይ በተመለከተ ከዚህ ቀደም የፌዴራል መንግስቱ በመንግስት ኮሚኒኬሽን ጉዳዮች አገልግሎት በኩል ይሄ እንቅስቃሴ የጥንቃቄ እርምጃ ወይም ደግሞ የጸጥታ ስራ እየተሰራ ያለው ህወሓትና ሌሎች ሰርጎ ገቦች ወደ አዲስ አበባ የጸጥታ ስጋት ሆነው እንዳይገቡ ለመከላከል ነው፣ ተቀላቅለው ሰርገው እንዳይገቡ ለመከላከል ነው የሚል ነው። በተለይ ደግሞ ህወሓት በአማራ ክልል በሸዋ በተለያዩ የወሎ ዞኖች
በኃይል በነበረበት ጊዜ ማህተሞችን ሰርቋል፣ ሌሎች መታወቂያዎችን አመሳስሎ ሰርቷል። ስለዚህ ያን በመጠቀም ወደ አማራ ክልል ሊገቡ ይችላሉ የሚል ማስተባበያ ነው ሲሰጥ የቆየው። በኦሮሚያ ክልል በኩል ከዚህ ቀደም የተለያዩ መገናኛ ብዙሃን ለኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር ጄኔራል አራርሳ መርዳሳ ስልኮች ሲሞከሩላቸው ለማናገር ሲሞከሩ ምላሽ አልሰጡም ነበር። በዛሬው ዕለትም በተለይ የአሚኮ ዘገባ ላይ የክልሉን ሰላምና ደህንነት ቢሮ ከፍተኛ ሹም ኮሎኔል አበበ ገረሱን በስልክ ለማነጋገር እንደተሞከረ፣ ነገር ግን ይሄ ጉዳይ እኔን አይመለከትም፣ የክልሉን ኮሚኒኬሽን አናግሩ የሚል መልስ እንደሰጠ፣ ያንን ተከትሎም ደግሞ ለክልሉ ኮሚኒኬሽን ቢሮ ተደጋጋሚ ስልክ ጥሪ ቢደረግም ምላሽ እንዳልሰጠ ነው የወጣው መረጃ የሚያመለክተው። ይሄ የዛሬውን ሁኔታ የሚያሳይ ነው። አዲስ አበባን በተመለከተም ቅድም ያልኩትን የፌደራል መንግስቱን ሁኔታ የሚመለከት ነው መልስ ሲሰጡ የነበረው። በአማራ ክልል በኩል እንብዛም ገፍቶ የሄደ ጉዳይ አልነበረም። ነገር ግን ቅሬታውን እንደሚያውቅ ጥያቄዎቹ እንደደረሱት ግን በመንግስት ኮሚኒኬሽን አገልግሎት ወይም ደግሞ ቢሮ ኃላፊው ግዛቸው ሙሉ ነህ በኩል ከዚህ ቀደም እንዲህ አይነት መረጃ ጥያቄው አለ፣ ከኦሮሚያ ክልልና ከሌሎች የሚመለከታቸው አካላት ጋር በመነጋገር እናስተካክላለን የሚል መልስ ሲሰጥ ቆይቷል። በለጠ እነዚህ እንግዲህ መንግስታዊ የሆኑ አካላት በተለያየ አግባብ የተናገሩትን ነው። ከመንግስታዊ አካላት ውጭ የፖለቲካ ድርጅቶች፣ ሲቪክ ማህበራት ይህንን መጉላላት በተመለከተ ድምጻቸውን ሲያሰሙ ቆይተዋል። ጉዳዩ ልባት እንዲሰጠው የጸጥታ ስጋት ካለ እንኳን የሚመለከታቸው የጸጥታ አካላት፣ የፍትህ አካላት፣ ፖሊስ ይህንን ጉዳዩ የሚመለከታቸውን አነጣጥሮ ለይቶ እንዲሰራ፣ ነገር ግን በጅምላ የመታወቂያና ታርጋ እየታየ እንዲህ አይነት መጉላላት ሊፈጠርና ሊፈጸም አይገባም የሚል ጥያቄያቸውን በዚህ መልኩ እያቀረቡ ነው የቆዩት። ከጸጥታ ስጋት አንጻር ደግሞ እንየው። የብሔራዊ ደህንነት ምክር ቤቱ ከሰሞኑ ባወጣው መግለጫ ላይ እንግዲህ ህወሓት ስለሆነ እየተፈራ ያለው እንደ ስጋት እየተጠቀሰ ያለው ህወሓት ከጸጥታ አካላት ወይም ከአቅማችን በታች ነው የሚል መግለጫ ወጥቷል። ከአቅም በታች ማለት ደግሞ ጦር ሜዳ ፊት ለፊት ብቻ ሳይሆን ከደህንነት አንጻር፣ ስጋቶችን ከመቀነስ አንጻር እንዲህ አይነት የህዝብ አገልግሎቶችን ማስተጓጉል በማይችልበት ደረጃ መሆን አለበት። እንዲህ የሚባልና እውነቶ ይህ ከሆነ ንጹሐን ስለምን ይጉላሉ? ለህክምና የሚመጡ ሰዎች ይኖራሉ፣ ለትምህርት የሚመጡ ሰዎች ይኖራሉ፣ ለተለያዩ ብርቱ ጉዳዮች ቀን ጊዜ የማይሰጡ ጉዳዮች ያላባቸው ተገልጋዮች ከቦታ ቦታ ይንቀሳቀሳሉ። ህገ መንግስታዊ መብትም ነው። ይህንን በተመለከተ ለምን እየሆነ የሚለውን ጥያቄ አብረን በውይይት ልናየው እንችላለን። እንደ ሌላ ተጨማሪ ግብዓት እንዲሆን እና አጠቃላይ ምስሉንም ለመስጠት ያክል ከዚህ ቀደምም ወደ አዲስ አበባ ለመግባት በዚህ በጎጃም በር የሚባለው ደግሞ ከጎንደርና ከጎጃም አካባቢ የሚመጡ መንገደኞችን የማጉላላት ስራ ሲሰራ ነበረ። ቀደም ሲል ከዚህኛው ቅሬታ በፊት በወቅቱ ጸጉራቸውን ያንጨባረሩ የፋኖ አባላት ናቸው ሊባሉ በሚል እየተጠረጠሩ ይመለሱ ነበር። እስራት የሚደርስባቸውም ነበሩ። መታወቂያ እንደዚህ እየደረሰባቸው እንግልት ነበረባቸው ብዙ መንገደኞች። ይሄ በተለያዩ መገናኛ ብዙሃን በመዝገብ ተመዝግቦ የሚገኝ ነው። ተደጋጋሚ እኛም የዘገብነው ጉዳይ ነው። አሁን ይሄ ከሆነ አማራ ክልልና ኦሮሚያ ክልል የጸጥታ ስራንም ሪሊ ስጋት ካለ ተቀናጅተው በመስራት የንጹሐንን እንግልት ለምን ማስቆምና መግታት አልተቻለም? በትክክልም ደግሞ ጉዳዩ ጸጥታ ከሆነ አማራ ክልል ቀድሞ ስራዎችንም እየሰራ መንገደኞችን እንዲያሳልፍ ስለምን አልተደረገም የሚሉ ጥያቄዎቹን እንደዚሁ በውይይት ልናዳብራቸው ልናያቸው እንችላለን። በለጠ አጠቃላይ ምስሉ መረጃው አሁን ያለው ሁኔታ ግን ይህን ነው የሚመስለው። ጥረቶች እንዳሉ ሰምተናል። መንገዱ ክፍት እንዲሆን በተለያዩ የመንግስት አካላት ግንኙነቶች፣ ንግግሮች እየተደረጉ ስለመሆኑ ተጨምሮ የወጣውን ማስታወስ ፈልጋለሁኝ። ችግሩ ተፈቶ መንገደኞቹ ወደ ፈለጉበት እንዲንቀሳቀሱ ምኞታችን ነው። አሁን ያለው ሁኔታ በላይ ለተጨማሪ መረጃዎች የሚያደብሩ ናቸው። እኔ ጉዳዩን ፖለቲካዊ ይዘት ያለው ነው ይሄ በሁለቱ በተለይ በሁለቱ በሮች ወደ በዚህኛው በእንጦጦ በኩል ወደ ጎጃምና ጎንደር ከዛም ወደ ሱዳን በሚወስደው መንገድ ላይ እዚህ ሰሜን ሸዋ ሰላሌ ጀምሮ እስከ ሱሉልታ ያለው ወከባ ይታወቃል። በዚህኛው ደግሞ ኪሎ ሜትሩ አጭር ቢሆንም ከአማራ ክልል ያለው 45 ኪሎ ሜትር በሚሸፍነው በአዲስ አበባና በአማራ ክልል ባሉት ትንንሽ ከተሞች ሰንዳፋ
እና ሌሎች ለገጣፎን ጨምሮ ባሉት ከተሞች ላይ ነው በቂ ይሄ ወከባ እየተፈጸመ ያለውና ጉዳዩ ፖለቲካዊ ነው የሚያስሉ አንድ አንድ ባህሪያቶች አሉት። የመጀመሪያው ለምሳሌ ሰንደቅ ዓላማ ይዛቸዋል ልብሳቸው ላይ ቀይ ቢጫ አረንጓዴ አለበት የተለያዩ ኢትዮጵያዊነትን መስል የሚያጎሉ ምልክቶች ይታዩባቸዋል የነገስታት ምስል ያለበት ልብሳቸዋል የነገስታት ምስል ያለበት ልብስ ለብሳቸዋል በሚል ይሄ ወከባ ካሁን በፊት እንደዚህ አይነት ወጣቶችን የለበሱ ሲመለሱ ሲዋከቡ ነበር። አንድ ሁለተኛ ተሳፋሪዎቹ በማንነት ተለይተው በዚህ በተለይ በዚህኛው በተለምዶ ያስመራ መንገድ እየተባለ ይጠራል በላይ ይሄ ከአዲስ አበባ ደብረ ብርሃን ደሴ መንገድ ያስመራ ያለው መንገድ ያስመራ ጎዳና እየተባለ ይጠራል። በተለምዶ በዚህ ከአዲስ አበባ ደብረ ብርሃን ባለው መንገድ ደግሞ አሁን ሰሞኑን እየሆነ ያለው እንደ ነው እንግዲህ ከዛ አካባቢ አሁን ባለው ሁኔታ እንኳን ከትግራይ ሰው አይመጣም ብለን ብንወስድ እንኳን ሰዎች ከዋገምራ ዞን ከሰሜን ወሎ ከኦሮሞ ብሔረሰብ ዞን ከደቡብ ወሎ ትልልቆቹ ደሴና ኮምቦልቻን ጨምሮ ከተሞችና ወልዲያን ጨምሮ ከሰሜን ሸዋ ወረዳዎች በደብረ ብርሃን በኩል ሰው ወደ አዲስ አበባ ይመጣል። እነዚህ ሰዎች ከሚመጡት ውስጥ ከሚሴ ወይም ደግሞ ከኦሮሞ ብሔረሰብ ዞን በአማራ ክልል ከሚገኘው ውጭ አሉት መታወቂያቸው እየታየ ሌሎቹ ወይ እንደመለሱ ይደረጋል ካልሆነም ከፍተኛ ገንዘብ ይጠየቃሉ እንግልትና ወከባ ይደርስባቸዋል። ይሄ ሲሆን የቆየው ነው። ይሄ ፖለቲካዊና የማንነት ምልክት ያለው ነው። ሌላ ተሽከርካሪዎች ላይ ያለውን በደል ያነሱት ነው ዛሬ። በተለይ ቀደም ለኢትዮ ኤፍኤም የደብረ ብርሃንና አካባቢው ትራንስፖርት ስምሪት ማህበራቶቹ የከሚኒባስ ሚዲቫስና ትልልቅ ባሶች ያላቸው ማህበራቶች አንድ ላይ ሆነው የተናገሩን ነገር አለ። በዚህ ሳምንት በአንድ ቀን ብቻ አማ ሚል ታርጋ ወይ ደግሞ አማራ ሚል ታርጋ ያላቸው 40 መኪኖች በአንድ ቀን ተከሰዋል ማስፈራሪያ ሰጥቷቸዋል። በዚህ መንገድ ደግማችሁ እንዳትመጡ ተብለዋል። ከአዲስ አበባ ደብረ ብርሃን ባለው መንገድ ተብለዋል። ይሄን በመን አረጋግጣችሁ ተብለው ሲጠየቁ ደብረ ብርሃን መውጫ ኬላ ላይ የተሽከርካሪዎች ቁጥጥርና ስምሪት ስለናደርግ እነዚህ እንደዚህ ተብለዋል። ስለዚህ ይሄ ምንድነው ይሆነ ያለው ከ1500 ብር ያለ ደግሞ እስከ 2500 ብር ድረስ ቅጣት ተቀጣናል ይያሉ አይደል። ይሄ በዚህኛው መንገድ የተለመደ ነበር በላይ በዚህኛው መንገድ ያለው ባህሪው ይለያል መጣበታለሁ በዚህኛው ይለው በዚህ ከአዲስ አበባ ጎጃም ጋር ባለው አው አሽከርካሪዎችም ተገርለዋል በዚህ ወይ በሱኛው ባህሪው ይለያል በሁለት መንገድ ነው። ይሄ እንግዲህ የሚመለከተው መንግስት ምላሽ እንዲሰጠው አንዳንዶቹ የወሎ መንገደኞች ይያሉ ጉዳዩን ሲያደርሰብስ ቆይተዋል። የወሎ መንገደኞች ተብሎ አይደለም አማራ ያልሆኑት ናቸው እንደገቡ ሲደረጉ የነበሩት የሚል ደግሞ ይሄን በተጨባጭ ማስረጃውን የተናገሩ ሰዎች አሉ። ገንዘብ ከፍለው ነው ሰዎች ለኢትዮኒውስ መረጃ ሰጥተዋል ለአካባቢው ላመልክተዋል። ተመልሰው ከዚህ ከአዲስ አበባ 12 ኪሎ ሜትር አዲስ አበባ ከደረሱ በኋላ ተመልሰው ኮምቦልቻ ሄደው በአውሮፕላን የመጡ ሰዎች አሉ። ተመልሰው ሄደው በአፋር አድርገው በናዝሬት ተመልሰው የመጡ ሰዎች አሉ። ከደብረ ብርሃን እንደገና በመንጃር ዙረው በዚህ በደብረ ዘይት አድርገው የመጡ ሰዎች አሉ። ይሄንን እየተናገሩ ነው ያሉ ሰዎች እና ይሄኛው የማንነት ሁለተኛ ደግሞ ፖለቲካዊ ትርጉም ያለው ይሄ በመሆኑ ምን እየሆነ ነው? ከአዲስ አበባ ደብረ ብርሃን አሁን ያለው የትራንስፖርትና የሰው የትራፊክ እንቅስቃሴ ወይ ደግሞ ይሄ ፍሰቱ ይታወቃል አው ይሄ እንዲስተዋጎል ሆኗል። ከደብረ ብርሃን በኋላ ያሉት ሌሎች አራት ዞኖች እንግዲህ አሁን ትግራይ ትራንስፖርት የለም ባል አፋርን በከፊል ይዞ የትራንስፖርት እንቅስቃሴ እየተስተጓጎለ ነው። የኢኮኖሚ ፍሰቱ እየተስተጓጎለ ነው። በአዲስ አበባና በደብረ ብርሃን መካከለ ያለው እለታዊ ግንኙነት እየተቋረጠ ነው። ከአዲስ አበባ እየተመላለሱ ደብረ ብርሃን ስራ የሚሰሩ ከአሽከርካሪዎች ተጨማሪ ሌሎች ሰዎች አሉ። የፈለ ፋብሪካ ስራ ደብረ ብርሃን ውሎ አዲስ አበባ እየመጡ የሚያድሩ ሰዎች አሉ። በእንደዚህ አይነቱ የኢኮኖሚ እንቅስቃሴ ላይ ከፍተኛ ጫና እየፈጠረ ነው። ይሄ የሚታወቅ ነው። ፖለቲካዊ ፍላጎት ያለው ነው። ይሄ በዚህ ልክ መታየት አለበት። ሁለተኛው ደግሞ በዚህኛው መስመር ያለው ነው። በዚህኛው መስመር ሲሆን የቆየ ሁለት ነው ባህሪው በላይ የመጀመሪያው በመደበኛ የጸጥታ ኃይል የክልሉ ጸጥታ ኃይል ፖሊስ የትራፊክ ፖሊሶችን ጨምሮ የሚያደርጉ ጫና አለ። ሌላ ደግሞ ታጣቂዎች ሌሊት ያባይ ሸለቆን ይዞ እስከ አዲስ አበባ መግቢያ በር ባሉት ላይ ታጣቂዎች ያደርሷቸው የነበሩትን ጉዳቶች እናስታውሳለን። በታጣቂዎች ስጋት ከዚህ ከሰላሌ ወይ ደግሞ ደብረጽጌ ተብሎ ከሚጠራው አካባቢ ወደ ደሴ የሚሄደው በደራ ተሻግሮ ተወረይሉ በኩል የሚሄደው መንገድ አገልግሎት ካቆመ ስንት ጊዜው ነው? ይሄ ታጣቂዎች ያደረጉት በመደበኛው መንገድ ላይ ደግሞ ትራፊኮች የሚያደርጉት ጫና እንዳለ ሆኖ ታጣቂዎቹ የሚያክል ሰዎችን ገድለዋል በዚህኛው መንገድ።
በእንግዲህ ያው በዚህኛው ያው እንደው በተለምዶ አሁን አዲስ አበባ ባህር ዳር ጎንደር የሚባለው መንገድ ይሆን ያለው ነገር ምናስተውሰው ይሄ መፍትሄ ያልተሰጠው ለምንድን ነው? በላይ ይሄ ብቻ አይደለም ሲሚንቶ አሁን ሲሚንቶ ላይ የንግድ ሚኒስትር የሲሚንቶ ዋጋ በየአካባቢው ዋጋ ወጥቷል ተመን ተደርጓል። ሲሚንቶ የጫኑ ተሽከርካሪዎች ባለፈው ቁጥራቸው 24 የሚሆኑ ተሽከርካሪዎች እዚህ ሰላሌ ገብረ ጉራቻ ላይ ወደ አማራ ክልል ጭነው ሲሄዱ ከዚህ ከዚህ መሃል ሀገር ካሉ የሲሚንቶ ፋብሪካዎች ጭነው ሲሄዱ ፈቃድ የላችሁም ደረሰኝ አልተቆረጠላችሁም እና ሌሎችን ምክንያቶች ማቅረብ የሲሚንቶ እንዲወረስ ተደርጓል። በዚህም የተሽከርካሪ ባለቤቶቹ ሲሚንቶ ያስጫኑት ነጋዴዎች ኦሮሚያ ትራንስፖርት ቢሮ የትራንስፖርት ሚኒስተር ድረስ ሄደው አቤቱታ ሲያቀርቡ ነበር። ለኢትዮ ኒውስም እዚህ በስልክም በአካልም ያቀረቡ ሰዎች አሉና እንደ አይነቶቹ ጫናዎች መጨረሻቸው ምንድነው? ወዴት ነው የሚወስደው ይሄ ጉዳይ? ወዴት ነው? በግልጽ አማራ ከአዲስ አበባ ጋር ያለው ኢኮኖሚያዊ ትስስር ማህበራዊ ትስስር ይቋረጥ ነው ወይስ ደግሞ ስውር ፍላጎት ምንድነው? በላይ እንደ ተባለው የጸጥታ ጉዳይ ከሆነ የሚመለከታቸው የጸጥታ አካላት አሉ። አማ ሚል ታርጋይቶ ሌላ ጫና የሚያደርግ ከሆነ በሌሊት የጸጥታ ጉዳይ ከሆነ ከደራ ደሴ የተዘጋውን መንገድ ማስከፈት የመንግስት ኃላፊነቱ ነው ሳለ የጸጥታ ስራ የሚባለው እዚህ አዲስ አበባ 12 ኪሎ ሜትር ሰዎች ከደረሱ በኋላ እናቶችን ህፃናቶችን መመለስ ነው? እንደው እኔ ካልኩት በተጨማሪ የሚታይህ ሁለት ተጨማሪ ፍላጎት ካለና በዛው ላይ ደግሞ እንግዲህ መፍትሄ ሐሳቦች ነው። አዎ በለጠው በመረጃም ደረጃው የተፋለሱ ነገሮች የተፋለሱ ምክንያቶችም በተለያየ ጊዜ እየተሰጡ ነው። መጀመሪያ ችግሩ እንደተፈጠረ አካባቢ የወለጋ ተፈናቃዮች ወደ አዲስ አበባ እንዳይገቡ የሚል ምክንያት የሚሰጥ ነበር። እንግዲህ በኃይል ነፍሳቸውን አትርፈው ወደ ሸዋና ወደ ወሎ አካባቢዎች የሄዱ ተፈናቃዮች ተመልሰው አዲስ አበባ እንዳይገቡ የሚል ምክንያቱም ሲሰጥ ነበር። እንግዲህ አሁን የህዋትና ሌሎች ስጋቶች በኋላ ደግሞ ለማጠናከሪያነት የመጡ ናቸው። ከዛ ባሻገር እንግዲህ ምክንያቱን በዚህ ልክ ካስቀመጥን ፖለቲካዊና ኢኮኖሚያዊ አሻጥር ያለበት ሆኖ ግን ይስማኛል። እኔም አንድም በተለይ የደብረ ብርሃን ኢኮኖሚያዊ ጠቀሜታ በጣም በብዙ ባለሀብቶች እየታመነበት እንደሆነና ብዙ የኢኮኖሚ ፍሰትም ወደዛ መሆኑ ይሄ ያልተፈለገ ተጽዕኖ ያመጣል ብሎ የሚያስቡ አካላት ሊኖሩ ይችላሉ። ልዩ ፖለቲካዊና ኢኮኖሚያዊ ፍላጎት ያላቸው አካላት ማን ነው ይህን የሚያደርገው የሚለውንና ይህ እንዳይሆን ማን ሊፈልግ ይችላል የሚለውን አያይዞ መመልከት ይቻላል። የደብረ ብርሃን የትራንስፖርት አገልግሎት ብቸኛ መስመር በሚባል ደረጃ አዲስ አበባ የሚገናኘው በዚህ መስመር ነው። ያ ሁሉ የኢንዱስትሪ አንቀሳቃሽ በዚህ መስመር ተጠቅሞ ነው ስራዎችን የሚሰራው። ከህዝብ አገልግሎት በተጨማሪ ኢኮኖሚያዊ ተጽዕኖውን ለማየት ያክል ነው። በጣም በርካታ ህዝብ የሚኖርበት ከተማ ሆኗል ደብረ ብርሃን። ብዙ የኢንዱስትሪ ክምችት ያለበት ሆኗል ደብረ ብርሃን። አሁን ባለው ሁኔታ ከአዲስ አበባ ወጣ ብሎ ኢኮኖሚያዊ አውታሮችን የማማተር ፍላጎት ያላቸው በተለይ አማራ ክልል ኢንቨስት የሚያደርጉ የመጀመሪያ ምርጫቸው ሊባል በሚችል ደረጃ ወደ ደብረ ብርሃን እየሆነ ነው። ይሄ እንዲሆን የማይፈልጉ አካላት ሊኖሩ እንደሚችሉ ይስማኛል። ኢኮኖሚያዊ ፍላጎት ምለው ይሄ ነው አንዱ። ፖለቲካዊ ፍላጎቱ በአጠቃላይ አማራን በተመለከተ በስነ ልቦና ደረጃ በአዲስ አበባና በአማራ መካከል ወይም አዲስ አበባ ለአማራ ያለውን የስነ ልቦና ትስስር የማላላት የመስበርም እንቅስቃሴ አድርጌ ይዋለኝ። አዲስ አበባ ለኔ ምንድነች የሚለው እያንዳንዱ አማራ አዲስ አበባ ከተማዬ ነች ብሎ እንዳያምን እንደዛ እንዳይሰማው የእንግድነት ባህሪ እንዲሰማው በቀላሉ ገብቶ የሚወጣበት ከተማ እንዳልሆነ እንዲሰማው የማድረግ እንቅስቃሴም ሆኖ ሊታይ ይገባል። በዚህ ልክ ነው እኔ ማየው ስነ ልቦናዊ ጫና ፖለቲካዊ ጫና የማሳደር ፍላጎት ያላቸው አካላትም ይህን ያደርጋሉ ብሎ መገመት ይቻላል። ተደጋጋሚ ነው እየሆነ ያለው። ከፍተኛ መሰላቸት ውስጥ እንዲገቡ ነው እየተደረገ ያለው። ከፍተኛ ኪሳራ እንዲደርስባቸው ነው እየሆነ ያለው። ድምጽ የሚያሰማላችሁ ይህንን እንግልት የሚቀርፍላችሁ የሚታገልላችሁ የሚመራችሁ የለም የሚል ስሜት ውስጥ እንዲገቡ ነው እየተደረገ ያለው። ስለዚህ በቀላሉ በአጭሩ የሆነ አንድ ሁነት አድርጎ ማሰብ አይቻልም ነው የምለው እኔ። እንደዛ አድርጎ ማሰብ ጉዳዩን ማቃለል ይሆናል ብዬ ነው ማምነው። ስለዚህ ይሄ እንደ ፖለቲካዊ
ፍላጎት ማየት ይቻላል። በጸጥታ ስጋት ብቻ ከሆነ የመንግስትን ምስክርነት ነው መልሰን የምንጠቅሰው። ቀድም እንዳልኩት በብሔራዊ ደህንነት የተጠቀሰው አሁን የተጠናከረ የጸጥታ ኃይል እንዳለ ህዋትም ከዚህ በታች እንደሆነ ሸኔንም በከፍተኛ ደረጃ ማዳከም እንደተቻለ ነው የሚገልጸው። ይሄ ከሆነ ታዲያ ይሄ ስራ የሚሰራው ለንጹሃን ፎይታ ለመስጠት አይደለም ወይ ብለን እንጠይቃለን። ለምን የበለጠ መጉላላት? በጦርነት ወቅት እንኳን ያልሆነ ነው አሁን እየሆነ ያለው። ለምን በጸጥታ ጉዳይስ ካየነው ህዝቡን ቢያንቀሳቀሱት የህዋትን ገፈት የቀመሰው የሸዋ ህዝብ፣ የወሎ ህዝብ፣ በአጠቃላይ የአማራ ህዝብ ለጸጥታ ስራው ተባባሪ ምናልባት ምግንባር ቀደም ይሆናል እንጂ እንዴት በአንተ ላይ ተደብቆ የሚመጣ ሰርጎ ገብ አዲስ አበባ ላይ ስጋት ይሆናል ተብሎ አብሮ እንዴት ይንገላታል? ቢገለጽለት ይሄ ስራ ከሆነ በትክክል ቢገለጽለት ከመንግስት ጸጥታ አካላት ጋር እጅና ጓንት ሆኖ ሊሰራ የሚችል ሲሆን ሲሆንም በበለጠ ጉዳዩን ገፈት ቀማሽ ስለሆነ ስለሚያውቀው አጋልጦ የሚሰጥ ማህበረሰብ አይደለም ወይ? ይህንንም መጠየቅና ከዛ በኋላ ወደ ፍላጎቱ መሄድ ይቻላል። የኦሮሚያ ክልል የጸጥታ ሹሙ ኮሎኔል አበበ ገረሱ ይሄ ጉዳይን አይመለከትም የሚሉት ምን ቢሆን ነው? ጉዳዩ የጸጥታ ነው አይደል ያሉ መንግስት? የጸጥታ ከሆነ ጉዳዩ ታዲያ ማን ነው የሚመለከተው? በተለይ ኦሮሚያ ክልል ላይ በአስተዳደሩ ወሰን ውስጥ ስለሚከናወኑ ነገሮች ማን ነው የሚመለከተው ታዲያ? ይህንንም አያይዞ ማንሳት ይቻላል። በዚህ ደረጃ ህዝብ እየተጉላላና ከፍተኛ ድምጽ እየተሰማ ሌሎች ከፍተኛ አመራሮች ስለ ጉዳዩ በቂ ማብራሪያ የማይሰጡበት ምክንያት ምንድነው? እነዚህ ጉዳዮችን ስናየው ፖለቲካዊ እና ኢኮኖሚያዊ አሻጥርና ፍላጎት ያለው ነው የሚመስለኝ። እና እንደዚህ ከሆነ ችግሩ መፍቴው ከዚህ ነው የሚወለደው። በለጠ መፍቴው ፖለቲካዊ ውይይትና ውሳኔን የሚፈልግ ነው የሚሆነው። በተለይ የአማራ ክልል መሪዎች፣ የአዲስ አበባ ከተማ አስተዳደር መሪዎች፣ የኦሮሚያ ክልል መሪዎች በዚህ ልክ መሸዋወድ የለባቸውም። የነሱ አለመስማማት፣ የነሱ አለመናበብ፣ የነሱ በጉዳዩ ላይ ትኩረት ሰጥቶ አለመስራት እንደ አንድ ሆኖ እንደ አንድ ሀገር መሪዎች ሆኖ አለመስራት ነው ንጹሃንን ዋጋ እያስከፈለ ያለው። ስለዚህ በዚህ ጉዳይ ላይ በትክክል ችግራቸውን መነጋገር አለባቸው። ህዝብ ደግሞ ግን መታገል አለበት። ሌላኛው መፍትሄ ህዝብ መታገል አለበት። ያንዱ እንግልት ለሌላው ምቾቱ ሊሆን አይችልም። አንድ ቦታ ኢፍትሃዊነት ከተፈጸመ ሌላም ቦታ ኢፍትሃዊነት አለ ነው የሚባለው። ስለዚህ ከዚህ አንጻር ህዝብ መታገል አለበት። ሌላውም አካባቢ ያለው በምቾት ዞን ውስጥ ያለው ሆኖ ሊሰማው አይችልም። በእንደዚህ አይነት ሁኔታ ህዝብ እየተጉላላ እና ድምጹ ሊያሰማለት ይገባል ላለሁኝ። በጥቅሉ ሌሎች የፖለቲካ ድርጅቶችና ሲቪክ ማህበራትም ድምጻቸውን እያሰሙ ነው። በመፍትሄውም አብረው ሊሳተፉ ይገባል። ይህንን ያደረጉ አካላትም ተጠያቂ መሆን አለባቸው። ሪሊ መፍትሄው መምጣት ካለበት በማን ትዕዛዝ ነው ይሄ የሆነ ያለው የሚለው ተጣርቶ ቅጣት ተጠያቂነት መስፈን አለበት ነው ብለው በለጠ። አመሰግናለሁ። መልካም በላይ፣ እኔም አመሰግናለሁ። አድማጭ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።